ሶስቱ የህዝብ ማስጠንቀቂያዎች። ዲያቆን ዳንኤል ክብረት ነው ጸሐፊው። ህዝብ ለመሪው በሶስት ደረጃ ማስጠንቀቂያ ይሰጣል። የመጀመሪያው አርም የሚል ነው። በዚህ ደረጃ ህዝቡ ሶስት ነገሮችን አምኗል ማለት ነው። አንድም መሪው በጎ ህሊና አለው፣ ለማረም የሚችል አቅም አለው፣ ችግሩ የተፈጠረው ከአሰራሩ ላይ ነው ብሏል። አንድም ደግሞ ህዝቡ መሪው እንደ ማንኛውም ፍጡር ተሳሳተ እንጂ ራሱ ስህተት አይደለም፣ ስለዚህ ሊያርም ይችላል ብሎ አምኗል። በመጨረሻም ህዝብ መሪውን ይወዳል፣ ስህተቱን ግን ይጠላል ማለት ነው። እዚህ ላይ የደረሰ መሪ የታደለ የሚሆነው ስህተቶቹን ነቅሶ ሳይርቅ በቅርቡ ሳይደርቅ በርጥቡ ለማረም ከቻለ ነው። የሚሳሳት ፈጣሪ እንደሌለ ሁሉ የማይሳሳት መሪ የለም። መሪዎችን ታላቅና ታናሽ የሚያደርጋቸው ስህተታቸውን ለማመንና አምነውም ለማረም ያላቸው አቅምና ቁርጠኝነት ነው። መሪ የህዝቡን ጥቆማ ሰምቶ የህዝቡንም ልብ አድምጦ ችግሩን በጊዜ ካረመ ስህተቱ ከሥራ የመጣ እንጂ ከመሪው ጠባይ የመነጨ አይደለም ብሎ ሕዝቡ በመሪው እንዲተማመን ያደርገዋል። ከሰው ስህተት ከብረት ዝገት አይጠፋም ብሎ ያልፈዋል። ሕዝብ የነገረውን ስህተት ከማረም ይልቅ እኔ ደህና ነኝ ችግሩ ካፈጻጸሜ የመጣ ነው እያለ ችላ ካለው ሕዝብ ወደ ሁለተኛ ደረጃ ይሻገራል። ጃን ሜዳ ሰፍሮ እያደመ አጼ ኃይለ ሥላሴን ወደ ዙፋን ያመጣው መሐል ሰፋሪው ጦር ነበር። በኋላም አርሙ ቢላቸው አላረምም ሲሉ በ1953 ዓመተ ምህረት መፈንቅለ መንግሥት ያደረገው ይሄው ሰራዊት ነው። ሁለተኛው የሕዝብ ማስጠንቀቂያ ታረም የሚል ነው። ሕዝብ መሪውን ታረም ካለ ሁለት ነገሮችን አስቧል። መሪው ልክ ነበር፣ ነገር ግን እንደ ማንኛውም ፍጡር ተሳስቷል የሚለው ሐሳቡን ቀይሯል። መሪው ስህተቱን ሊያርም ይችላል ከሚለው ወጥቷል። ይህንን ዕድል ላይመለስበት አልፎ መሪው ስህተት የሚሠራ ሳይሆን የተሳሳተ መሪ ነው፣ ስህተቱ ከሥራ ሂደት ሳይሆን ካመራሩ ካስተሳሰቡና ካካሄዱ የመጣ ነው፣ ተግባሩ እንዲስተካከል መሪው መስተካከል አለበት ብሎ ሕዝቡ አምኗል ማለት ነው። ከኩርንችት በለስ ከአጋምም ወይን ሊለቀም አይችልም። ውሃው እንዲስተካከል ምንጩ መስተካከል አለበት ብሎ ሕዝብ ማሰብ ጀምሯል። እንደዚያም ቢሆን ግን መሪው ራሱን ሊያርም የሚችል መሪ ነው ብሎ አምኗል። በዚህ እርከን ላይ የደረሰ መሪ ራሱን ፈትሾ መርምሮና አንጥሮ እንደ ወይን ግንድ እየገረዘ ሸለፈቱን መጣል አለበት። ሌላውን ሰውነት ለማዳን ሲባል ሕመምተኛው የሰውነት አካል እንደሚቆረጠው ሁሉ ሀገርን ለማዳን ሲባል የሚቆረጡ አሰራሮች፣ አስተሳሰቦች፣ አካሄዶች፣ መሪዎች፣ ፖሊሲዎችና መርሆች ሊኖሩ ይችላሉ። ታረም የተባለ መሪ እነዚህን አርሞ እንደ ባብ ሳይሆን እንደ ንስር ታድሶ ከመጣ ጥፋቱ ካፈጻጸሜ የመጣ ነው፣ ሕዝቡ ስላልገባው ነው፣ ስላልተማረ ነው፣ ስላልሰለጠነ ነው እያለ የመሥዋዕት በግ ፍለጋ ካልኳተነ ችግሩ እኔ ነኝ፣ መፍትሔውም የእኔ መለወጥ ነው ብሎ ካመነ አምኖም ከሠራ ሰርቶም ከተለወጠ ሕዝቡ አሁን ወጣች ጀንበር ተሸሽጋ ነበር ብሎ ይቀበለዋል። ይህንን ሁሉ ትቶ መሪው በሕዝቡ ትዕግስት ላይ ከቀለደ፣ ሕዝብም ለትዕግስቱ ምላሹ ካለፈው የባሰ ከተስፋው ያነሰ ሲሆንበት ሕዝብ አመለካከቱን ይቀይራል። አርም ታረም ማለት ዋጋ አልባ መሆኑን ይረዳል። ሊያርም ሊታረም የሚችል መሪና አመራር የለም ብሎ ያምናል። ችግሩ መሠረታዊ ነው ብሎ ይረዳል። በዚህ ጊዜ ሦስተኛውንና የመጨረሻ ማስጠንቀቂያውን ይሰጣል። ተፈሪን ሆ ብሎ ወደ ሥልጣን ያመጣው ወታደር ስህተቶቻቸውን ማረም ሲያቅታቸው በ1953 ዓመተ ምሕረት
መፈንቅለ መንግስት ያደረገው ወታደር በ1966 ዓመተ ምህረት ደግሞ ስልጣናቸውን አሳጣቸው። የ1953ቱ መፈንቅለ መንግስት ታረም የሚል መልእክት እንዳለው ንጉሱ ቢረዱ ኖሮ የ66ቱ መከራ ያስቀሩት ነበር። ግን አልሆነም። ታረም የሚለውን አልረዳ ሲሉ ተወገድ የሚለው የመጨረሻው ማስጠንቀቂያ መጣ። ደርግም እንዲህ ነበር። በ1966 ዓመተ ምህረት አብዮቱ ሲፈነዳ፣ ከዚያም መሬት ላራሹ ሲታወጅ የህዝብ ድጋፍ ነበረው። ቆይቶ ስህተት ሲያበዛ አርም የሚለው መልእክት ከያቅጣጫው መጣ። ሰልፎች፣ ወረቀቶች፣ ተቃውሞዎች መጡ። ከማረም ይልቅ መረምረም ስለመረጠ የመጀመሪያውን ዕድል አሳለፈው። ከውስጥና ከውጭ ጠመንጃ አንስተው ግራቀኝ የወጡት ኃይሎች ታረም ቢሉትም መታረም ትቶ ማውደምን መረጠ። የ1981 ዓመተ ምህረት መፈንቅለ መንግሥት ተወገድ የሚለውን መለከት ነፋ። ደርግ የሚተርፍ መስሎት ለፋ። ግን ተወገድ ከተባለ በኋላ መትረፍ በተአምር ብቻ ነበርና ሊተርፍ አልቻለም። ይህ ተወገድ የሚለው ሦስተኛው ማስጠንቀቂያ የመጨረሻው የሕዝብ ጥያቄ ነው። መሪው ታሞ አይደለም፣ ራሱ በሽታ ነው። ተቸግሮ አይደለም፣ ራሱ ችግር ነው። ደክሞ አይደለም፣ ራሱ ደካማ ነው። ተፈትኖ አይደለም፣ ራሱ ፈተና ነው ብሎ አምኗል። ስለዚህም መፍትሄው መወገድ ብቻ ነው ብሎ ይቆርጣል። ቆርጦም ይሰራል። ሕዝብ እዚህ ደረጃ ከደረሰ በኋላ መመለስ ብዙ ጊዜ ከባድ ነው። ማረምንም መታረምንም ከሚቀበልበት እርከን አልፏልና ቀሪው ዕድል የሚሆነው በሰላም መሰናበት ነው። የአንድ መሪ ብስለት በሁለት ደረጃ ይለካል። የመጀመሪያው ሲቻል በፊተኛው፣ ሳይቻል በቀጣዩ ደረጃ ላይ መንቃት፣ ነቅቶም ተገቢውን ማድረግ። ያም ዘመን ካለፈና ጀንበር ካዘቀዘቀች ደግሞ ራሱንም ሀገሩንም ሳያጠፋ መልካም የወንድ በር ማዘጋጀት ነው። ሀገሬ ኩራቴ ኑይ ለዘላለም፣ ኩይ ለዘላለም፣ ኑይ ለዘላለም። መጽሐፎች አሉት፣ እመጓ፣ ዝጓራና መርበብት። ከዛ ውስጥ የመጀመሪያውን ከእመጓ ላይ ቀንጭብ እናርግለት። ካሉት ማረፊያ ክፍሎች አንዱን ተከራይቼ ሻንጣዬን ካስቀመጥኩ በኋላ ወደ ውጭ ወጥቼ አካባቢውን ስቃኝ፣ አንድ ጎልማሳ ሰውና አምስት ወጣቶች ቁጭ ብለው፣ ግማሾቹ እየጻፉ ቀሪዎቹ ደግሞ ቀጫጭን ቱቦ መሳይ ጠርሙሶችን እያደረጁ የምርምር ናሙና መውሰጃ ይመስላሉ ተመለከትኩ። ጎልማሳው ሀበሻ ሲሆን ከወጣቶቹ መካከል ሶስቱ ፈረንጆቹና ሁለቱ ደግሞ ሀበሾች ናቸው። ጠጋብዬ የሰላምታ አቅርቤ ራሴን አስተዋወቅ። ጎልማሳው ሰውዬ ከመቀመጫቸው ተነስተው በፈገግታ ዶክተር ዘመድኩን እባላለሁ፣ ከኦስትሪያ ቬና ዩኒቨርሲቲ ነው የመጣ ነው፣ እነዚህ ተማሪዎቼ ናቸው ብለው አንድ ባንድ አስተዋወቁኝና ከዚህ የመጣ ነው የምርምር ስራ ለመስራት ነው አሉ። በምን መስክ ነው ምርምራችሁ? እኔ የባዮሎጂ ፕሮፌሰር ነኝ። ከዚህ የመጣ ነው ቀይ ቀበሮዎች ላይ ጥናት ለማድረግ ነው። ኦ ደስ ይላል። ታዲያ ቀይ ቀበሮዎች ላይ ምንድን ነው የምታጠኑት? ምን መሰለ፣ አልፎ አልፎ ቀበሮዎቹ ሞተው ይገኛሉ። አንዳንዴ መደዳውን በብዛት ይሞታሉ። የሞታቸው መንስኤ ደግሞ መርዝ ነው። መርዝ ማለት እንዴት? የተመረዘ ስጋ ወይም እንስሳ በልተዋል ማለት ነው። እንዴ ማን የሚመርዛቸው? የአካባቢው ህዝብ ደግሞ ለዘመናት ፓርኩንም እነሱንም ጠብቆ እንደኖረ ነው የሰማሁት። ልክ ነው። የእኛም የጥናት ነጥብ የሞታቸው መንስኤ መርዝ ከሆነ እንዴትና በማን ተመረዙ የሚለውን ማወቅ ነበር። እናወቃችሁ? ወደ ማወቁ ተቃርበናል። ምን ሆነ ምክንያቱ? ማለቴ መነሻው። ከፓርኩ አቅራቢያ የሚኖሩ አርሶ አደሮች የስንዴና የገብስ ሰብላቸውን ከአይጥ ለመከላከል በማሳቸው ዳር መርዝ ያስቀምጣሉ። አይጦቹ መርዙን ይበሉና ወደ ጉድጓዳቸው ከመግባታቸው በፊት ሜዳ ላይ ይሞታሉ። ይህን የስጋ በል የሆኑት አሞራዎቹና ጭልፊቶች ተናጥቀው ይዘው ወደ ፓርኩ ይመጡና ይበላሉ። በመርዙ ምክንያት እነሱም ወዲያ ይሞታሉ። ቀበሮዎቹ የሞቱትን አሞሮች ወዲያ ይመገባሉ። ልብ በል፣ አርሶ አደሮቹ ለአይጦቹ የሚያስቀምጡት የመርዝ መጠን በጣም ትንሽ ነው። ይሁን እንጂ አይጦቹ ሲመገቡት የመርዙ መጠን በአይጦቹ አካል ልክ ያድጋል። ከአንዲት የተመረዘች አይጥ ክፍል ውስጥ ትንሽም ቢሆን የቀመሰ አሞራ ይመረዛል።
እንዲሁ አሞራው መርዙን ከተመገበ በኋላ የመርዝ መጠኑ በአሞራው አካል ልክ ይሆናል ማለት ነው። ይህ መርዝ በምግብ ሰንሰለት ውስጥ ሲያልፍ የመግዘፍ ሂደት ባዮሎጂካል ማግኒፊኬሽን እንለዋለን። በዚህ የተነሳ ጥቂት ሆኖ ካርሶ አደሩ ማሳ የተነሳው መርዝ ገዝፎና ተራብቶ ከፓርኩ መካከል ይደርስና ለብዙ ብርቅዬ ቀይ ቀበሮዎችና ሌሎች እንስሳት ሞት ምክንያት ይሆናል። በጣም ይደንቃል። በትዌሪ የምናቀው በተግባር መከሰቱ ያሳዝናል። ትንሽ ነው እያልን በየቦታው የምንጥለው ቆሻሻና ፍሳሽ ስንቱን ይሆን የሚያዳርሰው? በዚህ አይነትማ በእኛ ግዴለሽነት ወደፊት ብዙ መከራ ይጠብቀናል ማለት ነው። አሁን የአካባቢ ብክለት መነሻው እንጂ መድረሻውን መገመት ከባድ ነው። የመርዝና የቆሻሻ ትንሽ ከገድለ ወለተ ጴጥሮስ ላይ የተወሰደ እምና ወለተ ጴጥሮስ ወደ ዋልድባ ገዳም በገባች ጊዜ ላንዲት እናት ረዳት ሆነች። እኒህ እናት ፈጽሞ ጠባይ የሚባል ያልፈጠረባቸው ነበሩ። አሁን የተናገሩትን አሁን ይሽሩታል፣ በሆነ ባልሆነው ይቆጣሉ። ከርጅናቸው ብዛት የተነሳ ይነጫነጫሉ። ትእዛዛቸው ሁሉ ውሃ ቀጠነ ነው። በዚያ መላቸው የተነሳ ማንም ከርሳቸው ጋር ለመኖር ፈቃደኛ አልነበረም። ከርሳቸው ጋር ለመኖር ፈቃደኛ ሆና ለረጅም ጊዜ ያገለገለቻቸው ወለተ ጴጥሮስ ነበረች። አንድ ቀን መነኮሳቱ ተሰባስበው እንዴት ከነዚህ እሞሃይ ጋር ለዚህ ያህል ዘመን አብረሽ ለመኖር ቻልሽ? እንዴትስ ታገስሻቸው? እንዴትስ መሮሽ ጥለሽ አልወጣሽም? ሲሉ ጠየቋት። ወለተ ጴጥሮስም ንብ ታውቃላችሁ? እኒህ እናት ንብ ናቸው። ከርሳቸው የሚገኝ ብዙ እውቀት፣ ብዙ ጥበብ፣ ብዙ ልምድ፣ ብዙ ታሪክ፣ ብዙም ጸጋ አለ። ነገር ግን እናንተ መናደፋቸውን ብቻ ነው የምታዩት። ስለዚህም ማሩን ከርሳቸው ልትቆርጡ አልቻላችሁም። ንብ ትናደፋለች። ነገር ግን ማር የሚገኘው ከምትናደፈው ንብ ነው። የማትናደፈው ዝንብ ቆሻሻ እንጂ ማር የላትም። እኔ ግን ከንብ ጋር እንዴት እንደሚኖር አውቃለሁ። ከንብ ጋር እየኖርኩም ማሩን እቆርጣለሁ አለቻቸው። ይህን ታሪክ በትዳር ተምሳሌትነት ልንወስደው እንችላለን። አበባ ዋበበ ንቡም ገባልሽ፣ እንግዲህ አልማዜ ማር ትበያለሽ ይሌለ አገሬ ሰው።